መራራ እውነት ክፍል ሰባት ደራሲ ሰሚራ ሽኩር፣ ተራኪ ኢብኑ ኢስማኤል። አንድ ቀን የአባዬ ጓደኛ እኔ ተቀጥሬ የምሰራበት ሆቴል አልጋ ሊይዝ ሲመጣ አየሁት። በጣም ተቀያይሯል። ጎዳና ከወጣው ጀምሮ አይቼው አላቅም። ደነገጥኩ። የማደርገው ነገር ሁሉ ጠፋብኝ። ሂጄ ብጥስጥስ አድርጌ ብገለው ደስ ባለኝ። ብቻ ከእግሬ እስከ ራስ እግሬ ድረስ ወረረኝ። ሁሉም በእኔ ላይ የሰራው ግፍ ትዝ አለኝ። ራሴን አረጋጋሁና የእናቴን የአባቴንና የእኔን ሕይወት ምስቅልቅሉን ያወጣውን የእንጀራ አባቴን እንዴት መበቀል እንዳለብኝ ማሰብ ጀመርኩ። አንድ ሀሳብ መጣልኝ። ዛሬ ከእሱ ጋር ማደር ከዛ የማደርገውን አውቃለሁ። ከእሱ ጋር ልታድር የነበረችዋ ሴት በጣም ስለምንቀራረብ ነገርኳት። እሷም ፒስ ይመች ብላ አሳልፋ ሰጠችኝ። እኔም በጣም ቆንጆ ሆኜ እንዳይለየኝ ተጠንቅቄ አብሬው ስበላ ስዝናና ካመሸው በኋላ ወደ መኝታ ክፍል ቁጥር 22 ወሰደኝ። እኔም እየሳቅኩ በውስጤ ማንነቴን ባወቀ እያልኩ ተከተልኩት። መብራት አብርተን በሩን ቆልፌ በተራይ ቁልፉን ራስ ያዝኩ። ልብሱን አውልቆ ነይ ማሬ አለኝ። መጠጥ በአንድ እጁ ይዟል። እኔም እሻልኩና እንዳይለኝ የተቀባሁትን ሜካፕ ታጥቤ ውዱ እንጀራ አባቴ እንዴት ነህ? እናቴን አግኝታ ታውቃለህ? አባቴስ እንዴት ነው? እያል ከመታጠቢያ ክፍል ወጣው። ለነገሩ ለምን እጠይቃለሁ? ከሰዓታት በኋላ ስለምታገኛቸው ሰላም እንድትልልኝ እሺ አልኩት። በአንድ እጄ ስል ጩቤ ይዤ ቀረብኩት። ደነገጠ። ላቡ በፊቱ ተንጠፈጠፈ። እጁ መንዘርዘር ጀመረ። ማነሽ ማነሽ? አንቺ ትዕግስት ነሽ? አላምንም እያለ መርበትበት መሸሹን ተያያዘው። አረሳኝም? ትዕግስት ነኝ። ያቺ በአስር ዓመቷ የደፈርካት የምትወደው በጣም የምሳሳለትን አባቷን የገደልክባት እናቷን ያሰቃየባት በጨቅላ እድሜዋ ህልሟን የቀበርክባት ለደቂቃ ስሜት ብለህ ሕይወቷን ያበላሸባት አስታወስካት? ትዕግስት ያቺ እንደውም እማ እያለች ስትጮህ የደፈርካት አስታወስካት? ምግብ በአራት ቀን ልትሞት ስትል የምትሰጣት በረንዳ የወረወርካት አታስታውስም? አስታውሳለሁ አስታውሳለሁ። ትዕግስቴ የእኔ ውድ ልጅ የዛኔ እኮ ምንም የማስታውሰው ነገር የለም። አባትሽ የሰራሁበትን ብር አልሰጠኝ ሲለኝ ነው የገደልኩት። አንቺን የደፈርኩሽ ሰክሬ ስለነበር ነው። አላወቁም። ምን ይበል ከቤት ያስወጣኝ ሰክረህ ነው አይደል ስል ጠየቅኩት። እሱም አዎ መለሰ። ብገለው የእናትና የአባቴን ደመኛ ተበቀልኩላቸው፣ ደስ ይላቸዋል። ጊዜ ማጥፋት አልፈለግኩም። ጎዳና ተዳዳሪ ጓደኞችን ጠራውና ይዘውት ወደ ጫካ እንዲሄዱ አደረግኩ። ተባብረን ገደል ነው። ሰማችሁ? የአባቴን የእናቴን የህልሜን ገዳይ ገደል ነው። ከዛ ወደ ቤቴ ስመጣ አንዳንድ የጎዳና ተዳዳሪዎች የእንጀራ አባቷን ገደለችው ጨካኝ እያሉ ማውራት ጀመሩ። ይህን ስሰማ ቶሎ ፖሊስ አይዘኝ ሀገር ቀየርኩ። ሌላ ሀገር አዲስ ህይወት መኖር ጀመርኩ። ነገር ግን ህሊናዬን እረፍት ነሳኝ። አላስቀምጠኝ አለ። በህልሜ የማየና አባዬ ለምን ገደልሽው ትዕግስቴ ይሉኛል። መተኛት አልቻልኩም። ቅጀት አላስጠኝ ያለኝ አልበላ በጩቤ ስወጋው እየመጣብኝ አላስበላኝ አለ። በዛ ላይ ሌባና ፖሊስ ድብብቆች መጫወት መረረኝ። ምን ተሻለኝ? ሰውን ብሸሸው ህሊናዬን እንዴት ልሸሸው? አልቻልኩም። ፖሊሶችም እያፈላለጉኝ እንደሆነ ጓደኞቼ ነገሩኝ። እስከ መቼ ኃጢአት ሰርቼ እንደተደበቅኩ እኖራለሁ? የላይኛው መግቢያዬስ ምን ይሆን? ከፖሊስ ብደበቅ ከጌታ እደበቅ ይሆን? ግራ ሲገባኝ ፖሊሶችም ሊይዙኝ እንደሆነ ሳቅ። ቢያንስ የእስር ጊዜ ቢቀል ብዬ እጅ ሰጠው። አሁን ወንጀሉን እያጣሩ ነው። ታሪክ እንግዲህ ይህን ይመስላል። ዞር ብላ ሁላችንም ካየች በኋላ ኧረ የምን ማለቃቀስ ነው አለችን። እውነትም ህይወት መራራ እውነት እንጂ ጣፋጭ ተረት አይደለችም አልኩ። አሁን በትዕግስት ስንት ዓመት ይፈርድባት ይሆን ስላሰብኩ ምናልባት ወደ 20 ምናምን ወይም የእድሜ ልክስ ያስሯታል። ይህ የዱንያ ቅጣቷ ነው። ነገር ግን የአኼራውን ስናይ አላህ ሱብሃነሁ ወተዓላ በቅዱስ ቁርአን ላይ የሰውን ነፍስ ማጥፋት እንደሌለብን ሲገልጽ
ለምእመን በስህተት ካልሆነ በቀር ምእመንን መግደል አይገባውም። አኒሳ 92። በሌላ የቁርአን አያ የሰውን ልጅ ሕይወት ያጠፋ ቅጣቱን ሲነግረን እንዲህ ይላል፣ ምእመንንም ሆነ ብሎ የሚገድል ቅጣቱ በውስጡ አዘውታሪ ሲሆን ገሃነም ናት። አላህም በእርሱ ላይ ተቆጣ ረገመውም፣ ለእነርሱም ከባድ ቅጣትን አዘጋጀ። አኒሳ 93። በብዙ አያዎች የሰውን ልጅ ሕይወት ማጥፋት እንደሌለብን ይነግረናል። ምናልባትም በዱንያ ቅጣቱ ከበደ ቢባል የሞት ፍርድ ይሆናል፣ የአኼራው ግን ጀሃነም እድሜ ልክ ሞት የሌለበት ከባድ ቅጣት ነው የሚጠብቀን። ትዕግስት የስቃይን ጥግ አይታለች ብንል እንደኛ እይታ ስናየው እሷ በአንደበቷ ስለነገረችን እንጂ ከዚህ የበለጠ በየቤቱ ቢፈተሽ ስንቱ ጉድ አለ። ስንት የታፈነ ሰሚ ያጣ ጩኸት አለ። ስንት ያልተሰማ ያልታየ ስቃይ አለ። አልሐምዱሊላህ ማለት ተስኖን ቀን በቀን እናማራለን። ሁሌም መጥፎ አጋጣሚዎች ሲፈጠሩ ለኸይር ነው ከማለት ውጪ እድሌ ማለት ይቀናናል። ዛሬ ባልሰረኩት ሰረቅሽ ተብዬ የፖሊስ ጣቢያ ስገባ ያ ረብ ምን አረኩት እያልኩ አምር ያልቅሼ ነበር። መች ለኸይሩ ነው አልኩ። መቼ ይህን ታሪክ ሊያሰማኝ እንደሆነ ገባኝ። አሁንማ እዚህ ቆይቼ የአራቱንም ታሪክ መስማትን ተመኘው። ትዕግስት ዝም ብላ ከቆየች በኋላ እንዲህ የእናንተ ንገሩኝ እንጂ የእኔ በአጭሩ የነገርኳቸውን ይመስላል አለችን። አንዷ ደግሞ ህይወት እባላለሁ የእኔን ታሪክ ላጫውታችሁ ብላ ታሪኳን መናገር ጀመረች። እልፍ እልፍ እያልኩ ታሪኬን በትንሹ ልንገራችሁ። እንግዲህ መስማት ብቻ ትርጉም የለውም፣ ልብ ብላችሁ አዳምጡ። በመጨረሻም ፍርዱን ለእናንተ ተወዋለሁ። የዛሬ 10 ዓመት አካባቢ በጣም ቀይ ቆንጅዬ ደስ የምል ለገላጋ ወጣት ነበርኩ። እድሜም ለትዳር በደንብ ደርሶ ነበርና ብዙ ወንዶች ለትዳር መጠየቅ ጀመሩ። አንዳንዶቹ ሃይማኖተኛ፣ አንዳንዶቹ ጥሩ ጸባይ ያላቸው፣ አንዳንዶቹ በጣም ሀብታም፣ አንዳንዶቹ ድሃ ነበሩ። ወላጆቼ ከሁሉም የተሻለ ሰው ሊድሩ መመካከር ጀመሩ። ምርጫቸውም በጣም ሀብታም ሰው፣ ሁሉን ነገር የሚያሟልልኝ፣ በገንዘቡ ሁሉንም እያደረገ የሚያስደስተኝ ሰው ሆነ። ምክንያቱም ስጠይቃቸው ሀብታም ካገባሽ ሀብታም ትሆኛለሽ፣ የፈለግሽውን ማግኘት ትችያለሽ፣ ሰው ይወድሻል፣ በቃ ሀብታም ነው የምታገቢ ተባልኩ። ማንና ምን እንደሆነ የማውቀው ነገር የለም። ብቻ ታገቢዋለሽ፣ ሀብታም ነው፣ መኪና አለው፣ ብዙ ብር አለው ተባልኩ። እኔ አላዝም፣ በእኔ ወላጆቼ ናቸው አዛዦች። እኔ ፈቃደኛ ልሆን አልሆን ጉዳያቸው አይደለም። በሰርጉ እኔ ባለስማማም እነሱ ተስማሙና ማግባት አለብሽ አሉኝ። እኔም እሺ ብዬ አገባሁት። ስሙ ሳሙኤል ይባላል። እንዳሉትም የእውቀት ድሃ ሆኖ የገንዘብ ሀብታም ነው። በገንዘቡ የፈለገውን እንደሚያገኝ የሚፈልገውን እንደሚያደርግ ምንም የሚያቅተው ነገር እንደሌለ ደጋግሞ ይናገራል። ይሄ ወሬው ሁሉም ያናድደኛል። የሚያስበው ስለ ገንዘብ፣ የሚያወራው ስለ ገንዘብ፣ ሁሉ ነገሩ ገንዘብ ነው። የታመመ ሰው እንኳን ሲያይ አየሽ ገንዘብ ቢኖረው ታክሞ ይድን ነበር ይለኛል። ያጨሳል፣ ይቅማል፣ ውጭ ያድራል። ገንዘቡን ለሰው አይሰጥ፣ ቆጥቋጣ ስግብግብ ነው። እኔ አንዳንዴ ምግብ ለሌላቸው የሚበላ ነገር እየደበቁ ለጎረቤቶቻችን እሰጣለሁ። እናቱ ሰልስታይና ልጇ ሲመጣ ገንዘብህን ለማንም እየሰጠ ጨረሰችልህ እያለ ይታጣለን ነበር። እሱም ገንዘቤን ለምን እያለ ይመታኝ፣ ይደበድበኝ፣ ይሰድበኝ፣ ያሰቃየኝ ነበር። እኔ ግን ትዳሬ ይበልጣል ብዬ ችየው ተቀመጥ። አንዳንዴ እየተናደርኩ ገንዘብ ገንዘብ ስትል ምናለ ፈጣሪ ባደኸየህ እለዋለሁ። እሱም አሃ ብሎ እየሳቀ አንቺ ስላልሽ ነው እንኳን አንቺ ብለሽ እሱም ብሎ አልለኸይም። በላቤ ደክሜ ለፍቼ ጥሬ ግሬ እንጂ እሱ አልሰጠኝ ሲል ያሾፋል። ጌታም ይህን ሰምቶ ነበርና ገንዘቡን የተወሰነውን ወስዶ ጤና ነሳው። ሙሉ አካሉ ፓላራይዝድ ሆነ። እንዳይነሳ፣ እንዳይቀመጥ፣ እንዳይንቀሳቀስ አድርጎ አስተኛው። እኔም በገንዘቤ ታክሜ ድናለሁ ብለሃል ነበር፣ አሁን ሞክረዋ አልኩት። ገንዘቡ አልቆ የሚበላ ነገር እስከሚጠፋ ድረስ በየሐኪሙ ገንዘቡን ጨፈጨፈ። መዳን የለም። አንዳንዴ ለዚህ ሁሉ ምክንያት አንቺ ነሽ ይላል።
እንዴት ስለው ባለፈው ምን አለ ጌታዬ ባደ የሰጠኸውን ብትወስደው ብለሽ ነበር። ይሄው ሰምቶሽ ገንዘቤንም ጤናዬን ነሳኝ እንኳን ደስ ያለሽ ይለኛል። እኔም ገንዘብም ሆነ ሌላ ነገር ሁሉንም በራስ ማግኘት እንደምትችል ግጠኛ ነበርክ እና ዛሬ ምን ይዞ ነው ጤናህን መግዛት ያቃተ ገንዘብን መሰብሰብ የቸገረ? መብላት መጠጣት መምጣት መሄድ ለምን አልቻልክም መልስልኝ እለዋለሁ። እሱም ዝምታን ይመርጣል። አየህ ሁሉም ያለው በእሱ በፈጣሪ እጅ እንጂ በእኛ አይደለም። እኛ ያለው ሳይሆን እሱ ያለው ነው የሚሆነው። በል ወደ ጌታ ተመለስ ይቅርታ ጠይቀው አልኩት። የሰውየው ጥጋብ አልለውም ጤናዬንና ገንዘቤን ይመልስ አለ። እኔ ምን አገባኝ የድርሻዬን ተወጥቻለሁ። የባሌ የሳሙኤል ህመም አልሻል ሲለው ጀነቀኝ። ምልውን የምንበላ እንኳን ሳይኖረን ብሩ ሀብት ንብረቱ ሁሉም አለቀ። በሕይወት ለመቆየት የግድ መመገብ አለብን። ለመመገብ ገንዘብ ያስፈልጋል። ለገንዘብ ደግሞ ስራን ሳይንቁ መስራት ነበረብኝና ተደራጅተን በየቤቱ እየሄድን ደረቅ ቆሻሻ ማውጣት፣ መንገዶችን ማጽዳት ጀመር። የዚህ ብር ቢያንስ ለምግብ ይበቃናል። ለእሱ መድኃኒት ደግሞ ከጠዋት ጽዳት ስንሰራ ከቆየም በኋላ ከሰዓት ደግሞ መንገድ ዳር በቆሎ እየጠበስኩ መሸጥ ጀመር። ሁሉም ሰዎች ተገረሙ። እንደዛ ሀብታም የነበሩት እያሉ ስለኛ ያወሩ ጀመር። ያሉትን ይበሉ፣ ለተራ ወሬ ቦታ አልሰጥም፣ ጊዜ የለኝም። ሕይወት ተገለባባጭ ናት። ያጣው ሲያገኝ፣ ያገኘው ሲያጣ፣ የታመመው ሲድን፣ የዳነው ሲታመም፣ የወደቀው ሲነሳ፣ የተነሳው ሲወድቅ፣ ያበደው ሲድን፣ ጤነኛው ሲያብ፣ ሲሞት ሲወለድ፣ ብቻ የበቆሎ ትርፍ ለመድኃኒቱ መግዣ ሆነኝ። ስለፋም ሽቼ ደክሞኝ እንደመጣ ማታ ሰውነቱን አጥቤ ልብሱን ቀይሬ ገላውን በባዜና ሽቼ ተኛለሁ። ያልፋል እያልኩ ለሰባት ዓመት ስቃይን አየሁ። ከዛሬ ነገ ይድናል በሚል ተስፋ ተሰቃየሁ። በመጨረሻም ያልጋ ቁራኛ በሆነ በሰባት ዓመቱ ተሽሎት እንደ ድሮ መስራት ጀመረ። ደስ አለኝ። ደስታዬን አጣጥሜ ሳላበቃ አንቺ አሮጊት ባሪያ በልቶ አይጠግብ ቅጫጫ ስታስጠይ እያለ መሳደብ ጀመረ። ጸባይ ሁሉ ተቀየረብኝ። ሰባት ዓመት ሙሉ ልፋቴ ለዚህ ነበር እንዴ አልኩ። የጠቆርኩት የእሱን ሆድ ለመሙላት ነበር። በየሰው ቤት በጣ የሄድ ቆሻሻ ሳብስ የከሳሁት በእሱ ሀሳብ ዛሬ ይድናል ነገ ይድናል እያልኩ ካለንቀብ ሳደር ያረጀሁት በጨለማ በበቆሎ ጠበሳ የሱን መድኃኒት ወጪ ይሸፍናለሁ ስል ለካ ነገር ሁሉ ገረመኝ። አይ ሰው ለካ ምንም ብታደርጉለት ምስጋና ቢስ ነው። ያኔ ሲታመም እንደ ሌሎች ሴቶች በሆን ኖሮ ጣጥየው ሂጄ ነበር። እኔ ግን አምላኬን እፈራለሁ። እንኳን የማውቀውን ባለቤቴን የማላውቀውን መንገደኛም ቢሆን አያስችለኝም። አንድ ቀን ከስራ ስመለስ ድክም ብሎኝ ቤት ስመጣ ቤቱ አልተቆለፈም ነበር። ክፍት አድርጌ ሳይ የሴት ጫማ አለ። ማን መጥቶ ይሆን ብዬ ወደ ውስጥ ገባ። ባሌ ከአንዲት ሴት ጋር አንሶላ ይጋፋል። ያየሁት ማመን አቃተኝ። ሳሚ ብዬ ጮህ ወይ መደንገጥ አልደነገጠም። እሷ አፍራ ምንድን ነው ማነሽ ስትል ጠየቀችኝ። እኔም ስንተባተብ እሱም ሰራተኛ ናት አለኝ። እኔም በጣም ተናደድኩ። ጭራሽ ሰራተኛ ብዬ ወደ እቃ ቤት ሄጄ የቡና የብረት ዘነዘና አገኘው። እንደተናደድኩ ያን የብረት ዘነዘና አምጥቼ ባሌ ላይ በረውር አናቱን አልኩት። በአላህ ፍቃድ ይቀጥላል።